ሰኔ 15 2011 ዓ.ም በባህር ዳርና አዲስ አበባ የተፈጸመው እልቂት ብዙዎችን አሳዝኗል። በሰዓታት ልዩነት በሁለቱ ከተሞች የተከሰተው አደጋ የከፋ ጉዳት አስከትሏል። በተለይም የአማራ ክልል ፕሬዝዳንቱን ዶክተር አምባቸው መኮንንን ከማጣቱም በላይ ግርግሩን እንደ መልካም አጋጣሚ በመጠቀም በጣልቃ ገብ ኃይሎች እየተወሰዱ ያሉ ርምጃዎችና አፍራሽ ቅስቀሳዎች ያልተጠበቀ ችግር ሊፈጥሩ እንደሚችሉበት ጠርዝ እየገፉ ነው። እነዚህ ሁኔታዎች በአጭር ካልተቀጩ ክልሉን በቀላሉ ለማይደፈን ክፍተት፣ ቶሎ ለማይታረም ድክመት፣ በጊዜ ለማይሰበሰብ ብተና የመዳረግ አቅማቸው ሰፊ ነው። ገና ካሁኑ የባህር ዳሩን ከአዲስ አበባው ጋር እያያያዙ በሴራ ፖለቲካ ለመበየን ሽረባው ደርቷል። የአዴፓ አመራሮች በፍጥነት የማረጋጋት የማስተዳደርና ድንገቴውን ክስተት መርምረው ለሕግ የማቅረብ ኃላፊነታቸውን ከዘነጉ ከቅዳሜውም ለከፋ ታሪካዊ ስህተት መጋለጣቸው አይቀርም። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ በዚህ ዝግጅታችን ሰሞኑን በአማራ ክልልና በአዲስ አበባ ከተከሰተው ጥቃት ጋር በተያያዘ የፍትህ መጽሔት ዋና አዘጋጅ የሆነው ጋዜጠኛ ተመስገን ደሳለኝ ድንቄም መፈንቅለ መንግስት በሚል ርዕስ ብዙዎችን ያነጋገረ የዳሰሳ ጽሑፍ ለአንባቢያን አቅርቧል። በዚህ ዝግጅታችንም የዳሰሳ ጽሑፉን ሙሉ ዘገባ እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። ድንቄም መፈንቅለ መንግስት በጠቅላይ ሚኒስትር ጽህፈት ቤት በፕሬስ ሴክሬታሪ ኃላፊው አቶ ንጉሱ ጥላሁን አንደበት በአማራ ክልል የመፈንቅለ መንግስት ሙከራ ተካሄደ ተብሎ በሰበር ዜና መነገሩ የውዥንብሮቹ መነሾ ነው። ጉዳዩን የበለጠ እንቆቅልሽ ያደረገው ደግሞ የክልሉ ኮሙኒኬሽን ቢሮ ኃላፊ አቶ አሰማኝ አስረስ ስለተፈጠረው ነገር ያወቁት ከአንድ ቀን በኋላ መሆኑን በአማራ ቴሌቪዥን ሲያብራሩ መደመጡ ነው። ታዲያ የጠቅላይ ሚኒስትር ቢሮ ተሽቀዳድሞ በዚህ መንገድ ለመግለጽ የደፈረበት መረጃ ከየት የተገኘ ነው? የሚያስከትለው ጉዳትስ ከግምት ለምን አልገባም? አጋጣሚውን ተንተርሶ ባተሌና ስጉ እንዲሆን በተፈረደበት ማህበረሰብ ላይ ድብቅ ተልኮን ለማስፈጸም የተሸረበ ሴራ ይሆን? ጥያቄዎቹን ያዙልኝና ድርጊቱን ለአቅመ ስርዓተ መንግስት መድረስ አለመድረሱን በመሰል ታሪካዊ ክስተቶች እንፈትሽ። የብርጋዴር ጀነራል መንግስቱ ንዋይ የ1953 ዓ.ም ምረት የአልጋ ግልበጣ እንቅስቃሴ ግዝፈት የነሳ ሙከራ ነው። ጀነራሉ በቁጥጥራቸው ስር በዋሉት ብሔራዊ ሚዲያ አላማቸው የስርዓት ለውጥ ማምጣት መሆኑን ከማብራራታቸው በላይ ፍርድ ቤት ቀርበው ያረጋገጡት እውነታ ነውና ይዘቱ አያከራክርም። በግልባጩ የቀዳማዊ አጼ ኃይለ ሥላሴ አስተዳደር መራራውን ሐቅ ከመቀበል ይልቅ የታሳስ ግርግር በሚል ማጣጣያ የሽፍታ ስራ ለማስመሰል ያደረገው ጥረት በከፊል ተሳክቶለታል። ጀነራል መንግስቱ የክብር ዘበኛ ክፍለ ጦር አዛዦችና ሰራዊቱን ሙሉ በሙሉ እቅዳቸውን ለማስፈጸም አሰማርተዋል። ተንቀሳቃሽ መቺ አፋኝና ተከላካይ ቡድኖች አዘጋጅተው ግዳጅ ሰጥተዋል። የደህንነት ኃላፊው ኮሎኔል ወርቅነህ ገበየውን ጨምሮ ቁልፍ የመንግስት ተቋማት ከፍተኛ ባለስልጣናት፣ የሃያላን አገራት ዲፕሎማቶች፣ ግብጽን የመሳሰለ የጠላት አገር መንግስት በደጋፊነት ከጎናቸው ለማሰለፍ ጥረዋል። በእንዲህ አይነት ወቅት ወሳኝ የሆነውን ቤተ መንግስቱንና አልጋ ወራሹንም ተቆጣጥረው ነው ስራ የጀመሩት። በሌላ በኩል የ81ዱ አማጽያን ጀነራል መኮንኖች አላማቸውን ወደ ህዝብ ለማስረግና ለማስተዋወቅ ብቸኛ አማራጭ የነበረውን ቴሌቪዥን ጣቢያ፣ ቴሌኮሙኒኬሽንና መሰል ጠቃሚ ተቋማትን በእጃቸው ባያስገቡም ግዳጁን የሚቀበል ሰራዊት በሰዓት ባይደርስላቸውም በተለያዩ መንገዶች ይፋ ካደረጉት አቋማቸውና ከጦር ሰራዊቱ ዋነኛ መሪነታቸው አኳያ እንቅስቃሴውን የመፈንቅለ መንግስት ሙከራ ነበር ብለን መውሰድ እንችላለን። በተለይም ከ200,000 በላይ ወታደሮችን ያቀፈው ሁለተኛው አብዮታዊ ሰራዊትን የሚመሩት ሜጀር ጀነራል ደምሴ ቡልቶ በኤርትራ ሬዲዮ ፕሬዝዳንት ከስልጣን መባረራቸውን ጭምር ማስነገራቸውን ደምረን ጉዳዩን ለማመን እንገደዳለን። የአስመራው ግማሹ የሀገሪቱ ጦር ሰራዊትና የአየር ኃይሉ የተሳተፈበት ቢሆንም የአዲስ አበባው ተቀጥላ እንጂ ራሱን የቻለ መፈንቅለ መንግስት እንዳልነበረ አስታውሰን የባህር ዳሩን በስላሽ ብናስገባው ሴራው ይገለጥልናል። ሌላኛው ደግሞ በ2001 ዓ.ም ምረት በብርጋዴር ጀነራል ተፈራ ማሞና በብርጋዴር ጀነራል አሳምነው ጽጌ ተመራው ለየት ይላል። ምናልባትም ስያሜውን የተጋራው እኛም በአንዳንድ አጋጣሚዎች የምንጠቅሰው ኢህአዴግ ራሱ ስርዓተ መንግስት በሚል ዜና ማብሰሩን ተመርኩዘን ይመስለኛል። በእርግጥ ጠቅላይ ሚኒስትር መለስ ዜናዊ ለተከታታይ ቀናት በተላለፈ ጋዜጣዊ መግለጫ መፈንቅለ መንግስት ተብሎ የተነገረው በስህተት እንደሆነና የሰዎቹ ዓላማ ባለስልጣናትን የመግደል ተራ ሽብር እንደነበር ለማሳመን ታትሯል።
ተናግረዋል። ፍርድ ቤቱም ከአራት ኪሎ በተሰጠው መመሪያ መሰረት ሁሉም ላይ የእድሜ ልክ እስራት መፍረዱ አይዘነጋም። እነርሱም እቅዳቸውን በፎኮይዝም ስልት ለማስፈጸም ከመቁረጥ ባለፈ ለግዳጅ የሚያሰማሩት ሰራዊት እንዳላዘጋጁ ይታወቃል። እንግዲህ እነዚህን ማሳያዎች በመያዝ ወደ ዋናው ርዕሰ ጉዳያችን እንመለስ። ሰሞኑን በብርጋዴር ጀነራል አሳምነው ጽጌ ትእዛዝ ሰጭነት እንደተፈጸመ የተነገረለትን የግድያ ተግባር ጠቅላይ ሚኒስትር አብይ አህመድ በአማራ ክልል የመፈንቅለ መንግስት ሙከራ ተደረገ በማለት ከአውዱ ነጥለው አናፍሰውታል። የዶክተር አምባቸው መኮንንና የሁለቱ ጓዶቻቸው ጭካኔ የተናወጠው ግድያን ለድምዳሜያቸው ጭብጥ አድርገዋል። ከዚህ ውጪ በእንዲህ አይነቱ ንቅናቄ ወቅት የተለመዱ እርምጃዎች በአመፀኞቹ በኩል አልታዩም። ቁልፍ የመንግስት ተቋማትን የመቆጣጠር ሙከራዎች አልነበሩም። ሚዲያውን የመያዝ ወይም መልእክት የማስተላለፍ ምልክቶችንም አልሰማንም። በተቃራኒው ጀነራሉ የተፈጠረውን ነገር እያጣራው ነው፣ ስለ ማንነታቸው በማህበራዊ ሚዲያ እየተዘገበ ነበር፣ ይሁንና አላማቸውን የማብራራት እድል ሳያገኙ በጸጥታ ኃይሎች በመገደላቸው ጉዳዩ ተደፋፍኖ መቅረቱ ተገማች ነው። ክስተቱ ልብ የሚሰብር የገዛ ክልልና ድርጅትን የሚያዳክም ከመሆኑ ባለፈ መፈንቅለ መንግስት የሚያስብለው ነገር የለም። ዶክተር አብይ ጉዳዩን በመለጠጥ የኢታ ማጆር ጀነራል ሰዓረ መኮንን ግድያን ከነገፊ ምክንያቱ መተንተናቸው ተጨማሪ መደናገር ፈጥሯል። ጠቅላይ ሚኒስትሩ በሁሉም ጉዳይ የመሪ ተዋናይ ሚና የመውሰድ ዝማሜ ይታይባቸዋል። በባህር ዳር የተፈጠረውንም በቀጥታ በራሳቸው ላይ የተፈጸመ ለማስመሰል ሞክረዋል። በቀዳማይ ሰንበት የእረፍት ምሽት ጡረታ ከወጡ ባልንጀራቸው ጋር በግቢያቸው በረንዳ ሲጨዋወቱ በአሳዛኝ ሁኔታ ያለፉትን ጀነራል ሰዓረን ግልበጣውን የማክሸፍ ኦፕሬሽን እየመሩ ስለነበረ ተገደሉ ብለውናል። ከዚህ ጋር ተጣራሽ የሆኑ አራት ጉዳዮችን ፈልቅቀን በአዲስ መስመር እንመለከታለን። የመጀመሪያው ጉዳይ የመፈንቅለ መንግስቱ እድሜ ከአንድ ሰዓት ያነሰ ስለመሆኑ ከዶክተር አብይ ጀምሮ ሁሉም ባለስልጣናት አረጋግጠውናል። ከዚህ ተነስተንም ጉዳዩ ከቀኑ 11 ሰዓት እስከ 12 ሰዓት ብቻ ቆይቶ ከሽፏል ወደሚል ድምዳሜ እንደርሳለን። ጀነራል ሰዓረና ሜጀር ጀነራል ገዛኤ ላይ የተተኮሰው ከምሽቱ 3 ሰዓት አካባቢ እንደነበር ተዘግቧል። የባህር ዳሩ ኢንሲደንት በቁጥጥር ስር ከዋለ 3 ሰዓት ዘግይቶ ማለት ነው። ይህም እንዳያከሽፉ ነው የተገደሉት አይነቱን ረቤለሽ ምክንያት ፉርሽ ያደርገዋል። ታዲያ ጀነራሉ ለምን በማን ተገደሉ? ሪፖርተር ጋዜጣ በረቡዕ እትሙ ከክስተቱ ጋር አያይዞ ለውጡን የሴራ ለውጥ ሲል ማጣጣሉን እያንሰላሰልን የጥያቄውን ምላሽ እንፈልጋለን። በእርግጥ ሪፖርተር በዚሁ እትም ርዕስ አንቀጽ የአደጋው መክፍኤ ንቁ አይን ማጣታችን ነው በሚል የዘወርዋራ ጥቁምታ ጌታቸው አሰፋን ይቅርታ ጠይቀን በክብር እንድንመልሰው ለመቀስቀስ የተሞከረበት መንገድ ፈገግ ያሰኛል። ሁለተኛው ጉዳይ ጠቅላይ ሚኒስትሩ ቤተ መንግስት ሲገቡ ውትድርናውን ዘነጋሁት ካላሉ በስተቀር ይህን የመሰለ ከባድ ዘመቻ ከመኖሪያ ቤት ያውም በሞባይል ስልክ ወይም በጥሩምባ ሊመራ አለመቻሉን ያውቃሉ። በጉዳዩ ላይ ማን እንዳለበት ማን እንደሌለበት ባልተረጋገጠበት፣ ወዳጅና ጠላት ባለየበት ሁኔታ ከጀነራሉ የሚተላለፉ መልእክቶች በወታደራዊ መገናኛ መሳሪያና በምስጢር ኮድ ብቻ መሆን እንደሚገባቸው ለመረዳት ሚሊተሪ ሳይንስ ማጥናትን አይጠይቅም። ኢታማዦር ሹሙ ክስተቱን በማክሸፍ ተግባር ላይ ከነበሩ ከቢሮአቸው ውጪ የተቋሙ ባልደረባ ካልነበረ ሰው ጋር እንዴት ተገናኙ? ሶስተኛው ጉዳይ ደግሞ ጉዳዩ የኦፕሬሽናል ኃላፊውን ምክትል ኢታማዦር ሹም ጀነራል ብርሃኑ ጁላን በቀጥታ የሚመለከት ሲሆን ግዳጅ ተቀብሎ የተሰማራው ሰራዊት ደግሞ ባህር ዳር ያለው ምዕራብ እዝ ነው። ዋና አዛዡ ሜጀር ጀነራል አስራት ዴኔሮም ሆኑ የእዙ የኮሚቴ አመራር አባላት እጃቸው አለበት ካልተባለ በቀር በአማጽያኑ የደረሰባቸው ነገር እንደሌለ ሰምተናል። መፈንቅለ መንግስት አድራጊ ጀነራል ከማንም ቀድሞ አፍንጫው ስር ተቀምጦ ጥቃት ሊሰነዝርበት የሚችልን ኃይል ይዘነጋል ተብሎ አይታሰብም። የሌተናል ጀነራል ሞላ ኃይለ ማርያም የኮማንዶ ልዩ ኃይል በአንቶኖቭ አውሮፕላን ተጓጉዞ ባህር ዳርን የረገጠው ጨዋታው አልቆ ተመልካቹ ከተበተነ በኋላ እንደነበረ ልብ ይሏል። አራተኛው ጉዳይ የጀነራሉ ድርጊት በመፈንቅለ መስተዳድር ስልጣን ለመንጠቅ ነው የሚል ጥሬ መረጃ ቢገኝ እንኳ ሊሳካ የሚችልበት እድል አይኖረውም። ምክንያቱም የጀነራል አሳምነው ምክትል ኮሎኔል አለበል አማረ፣ የክልሉ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ፣ የሚልሻ ጽህፈት ቤት ኃላፊ ኮሎኔል ባምላኩ፣ የክልሉ ፖሊስ ኮሚሽነር አበራ አዳሙና ወደታች ያሉ የብርጌድ አዛዦች እጃቸውን እንዳልከተቱ ወዲያውኑ ይፋ አድርገዋል። በነገራችን ላይ ከፖሊስ አለቃው በስተቀር የተጠቀ
የተጠቀሱ ሰዎች በጉዳዩ ማግስት ወደ እስር ቤት ተነጥቷል። የጠቅላይ ሚኒስትሩ የፕሬስ ሴክሬታሪ ጽፈት ቤት ኃላፊ አቶ ንጉሱ ጥላሁን ረቡለት ከአሜሪካ ሬዲዮ ድምጽ ጣቢያ ጋር ባደረጉት ቃለ ምልልስ እንደዚህ ብለዋል። የክልሉ ጸጥታ መዋቅር የክልሉ ልዩ ኃይል ለከፈለው ዋጋ አገርን ለማዳን ላደረገው ነገር እውቅና መስጠት ያስፈልጋል ሲሉ ያመሰገኑበት አውድ ሙግቱን ያጠነክሯል። ይህን ሳንረሳ ጠቅላይ ሚኒስትሩ የሰጡት መግለጫ ዓላማ ምንድን ነው? ነው ወይስ ጥቂት ቆሎ ይዞ ወደ አሻሩ የመጠጋት ስልት የሚሉት ጥያቄዎችን እናነሳለን። ከጭፍጨፋው የተረፉት የርዕሰ መስተዳድሩ የህዝብ ግንኙነት አማካሪ አቶ አብርሃም አለህኝ ለአማራ ቴሌቪዥን ከውስጥም ከውጭም የተለያዩ የጠላት አሰላለፎች ይኖራሉ ሲሉ ሰምተናል። ዶክተር አምባቸውን ተክተው እየሰሩ ያሉት አቶ ላቃ አያሌው ደግሞ በወንድማማቾች መካከል የተፈጠረ ግጭት እንደሆነ አስረግጠው ጉዳዩ የአማራን ህዝብ ብቻ እንደሚመለከት ጠቁመዋል። በግልባጩ ከክልሉ ውጭ ያሉ ኃይሎች አለቅጥ ለጥጠው በተለመደው የጸረ ምኒልክ የተስፋፊነት ትርክት ሲተነትኑት የሟቾቹ ክፉ ዕጣ ለሴራ ፖለቲካ እልል በቅምጤ እንደሆነለት ይገለጽልናል። የፌዴራል ፖሊስ ኮሚሽነር ጀነራል እንዳሻው ጣሴ በአደጋው ሰልስት ጋዜጠኞችን ጠርተው የባህር ዳርና አዲስ አበባ ግድያዎች በተቀናጀ መንገድ መፈጸማቸውን የተናገሩበት የእርግጠኛነት ጥብቀት ፖሊሳዊ ምርመራ ውሃ መጠጣቱን መስክሮ አልፏል። በተለይም የጀነራል ሰዓረ ገዳይ ከሚሽኑ በኋላ ራሱን ማጥፋቱ ጉዳዩ በከፍተኛ ደረጃ የታቀደ ለመሆኑ ማስረጃ ነው ብሏል። ምን ዋጋ አለው? ከጥቂት ሰዓታት በኋላ ሰውየው አልሞተም ተሳስቼ ነው ሲሉ ተደመጡ እንጂ ስራ ላይ ግን ነበሩ። በፖሊስ ሆስፒታል ተኝቶ መታከም ከጀመረ ከ48 ሰዓታት ያለፈውን ቁስለኛ በተመለከተ የሚያውቀው ነገር ሳይኖረው ካሜራ ፊት የሚቀርብ የፖሊስ አለቃ በኢትዮጵያ በስተቀር በስልጣኑ የሚቀጥልበት ሀገር ይኖር ይሆን? ነገ ከነገ ወዲያስ? በምርመራ ደረስንበት የሚሉትን ሪፖርት ማናምኖ ይቀበላል? ይህን ጥያቄ የማነሳው ለውጥ አለ የሚሉ ወዳጆቼን አምኜ እንጂ ውሸት እንደሆነ ከመለስ ዜናዊ እስከ ኃይለ ማርያም ደሳለኝ፣ ከስዩም መስፍን እስከ በረከት ስምኦን፣ ከሬድዋን ሁሴን እስከ ሽመልስ ከማል የተለመደ መሆኑን ዘንግቼ አይደለም። ኦዴፓና ህወሓት። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ችግሩን ተከትሎ ባስተላለፉት መልእክት ከዚህ በኋላ አንታገስም ያሉበት አውድ ፈሬሳተ ብቻ ተብሎ አይታለፍም። እርሳቸው በዚህ ጉዳይ ከአፋር አሊያም ከቤንሻንጉል አስተዳዳሪዎች በምን ይለያሉ? እንዳቻ ክልል መሪነታቸው የደረሰውን ሀዘን መጋራትና አዴፓ የሚወስደውን እርምጃ ከመደገፍ ባሻገር ድንበር ጥሰው የሚያስፈራሩበት ስልጣን ማን ነው የሰጣቸው? ወይስ በመፈንቅለ መንግስት ተሞከረብን ጩኸት በጅግራነት የታጨ ይኖር ይሆን? የቄለም ወለጋ ህዝብ በሰላማዊ ሰልፍ እንዲያወግዝ ተደርጓል። የኦቢኤን ቴሌቪዥን ጣቢያ በዘመነ ህወሓት የመነቸከውን እንደወረደ ተቀብሎ የኦሮሚያ ከተሞች አንዳንድ ነዋሪዎችን በመፈንቅለ መንግስት ረጋሚነት ሲያቀርብ ታዝበናል። ፋና ቴሌቪዥን የብሔረሰቡን ተሟጋቾች አቶ ሌንጮ ባቲንና ደረጀ ደገፉን የጉዳዩ ተንታኝ ባደረገበት ፕሮግራም ሌንጮ አላማው የውጭ ዜጎችን ለማስፈራራት ነው ሲሉ ሰምቻለሁ። በኢታማዦር ሹሙ የቀብር ስነስርዓት ላይ ንግግር ያደረጉት የሰሜን እዝ ዋና አዛዥ ሜጀር ጀነራል ጌታቸው ጉዲና እነዚህ ኃይሎች ዳግም እንዳያንሰራሩ ሰራዊታችን ሊያጠፋቸው በዝግጅት ላይ መሆኑን ላረጋግጥላችሁ እወዳለሁ ንግግርን እዚች ጋር አንድ አፍታ አስታውሱልኝማ። በአማራ ክልል ለተቋቋመው ኮማንድ ፖስት በአዛዥነት ከአዋሳ ወደ ባህር ዳር ያመሩት ኦሮምኛ ተናጋሪው ሜጀር ጀነራል ሹማ አብደታ ከተማውን እየተቆጣጠረ ያለው ብርጌድ አዛዥ ኮሎኔል ከማል አምቢሶ፣ የጀነራል ሰዓርንም ስልጣን የደረቡት ጀነራል ብርሃኑ ጁላ፣ መከላከያ ሚኒስትር ለማ መገርሳ፣ እንደዚሁም ደግሞ የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ከአንድ ብሔር ተወላጅነታቸው ባሻገር የጉዳዩ ፊት አውራሪ መሆናቸው ከፖለቲካ ስርዓቱ ጋር ተደማምሮ አለመታመንን ቢፈጥር ዘረኛ ያስብል ይሆን? ዛሬ አገሪቱ ለገባችበት ቅርቃር እንደዚሁም በአዴፓ ለተፈጠረው ውዥንብር አንዱ ገፊ ምክንያት ይህን መሰሉ የስልጣን ቅርምት ነው ተብሎ ይገመታል። ከወራት በፊት አዲስ አበባ የኦሮሞ እስክትሆን እንሰራለን አይነት ይፋ መግለጫን ጨምሮ በተለያዩ የፌዴራል መንግስት ተቋማት የተስተዋሉ የተረኛነት ሽሚያዎች አዴፓን ውስጥ የፈጠሩት ውጥረት አመራሩን ለክፍለት የዳረገው ይመስለኛል። ፖለቲካው በማህበራዊ ሚዲያ መበየኑ ደግሞ ስንጥቁን ለማስፋት ተመችቷል። የፍትሐዊነትና ግልጽነት ችግር ከዚህም የከፋ አደጋ የማንበር ጉልበት አለው። ጠርዝ የረገጠ ዘረኝነት በነገሰበት አገር ልጅ የሰጡትን ይበላል አይነቱን የስልጣን ክፍፍል የትም አያደርሰውም። ከህወሓት በኩልም በአማራ ክልል ላይ ጦርነት የታወጀ የሚመስል ነገር እየታየ ነው። የድርጅቱ ማዕከላዊ ኮሚቴ እሁድ ዕለት ሊነጋጋ አካባቢ ባወጣው የአቋም መግለጫ ትምክህተኞች በሚል የጠቀሰው ማህበረሰብ ደምስሶ ለመመለስ ሰዓታት ብቻ እንደሚበቁት ሲፎክር፣ የቀድሞው ኢታማዦር ሹም ሌተናል ጄኔራል ጻድቃን ገብረተንሳይ የአማራ ክልል ልዩ ኃይል መፍረስ እንዳለበት አሳስቧል። ጄኔራል ሰዓርና
በሜጀር ጀነራል ግዛይ ላይ የተፈጸመውን ግድያ ተንተርሰው በዶቼ ቬለ ቴሌቪዥን አስተያየት የሰጡ ሰዎች ያንጸባረቁት አቋም ለታወጀው ጦርነት ማሳያ ነው። በችግሩ መንስኤነት የተጠረጠሩት ብርጋዴር ጀነራል አሳምነው ጽጌ ተገድለዋል። በድርጊቱ ላይ ተሳትፈዋል ከተባሉት የልዩ ኃይል አባላት መካከልም በቁጥጥር ስር ከዋሉትና ከተሰውት ውስጥ በጣት የሚቆጠሩት ተሰውረው እየታደኑ እንደሆነ መንግስት ቢናገርም ዶክተር ደብረጽዮን ገብረ ሚካኤል በትግርኛ በተላለፈ መልእክታቸው ወጣቶች ለመጨረሻው ፍልሚያ እንዲዘጋጁ ጥሪ አቅርበዋል። የፌዴራል መንግስቱን ጨምሮ የኦሮሚያና የትግራይ ክልል አስተዳዳሪዎች ግድያውን በጅምላ ከእስር ቤት የተፈታው ኃይል የፈጸመው ለማስመሰል የሚያደርጉት ሙከራ ኃላፊነት የጎደለው ብቻ ሳይሆን አገር ሊያፈርስ እንደሚችል ዘንግተውታል። ይህንን አይነት አቋም በማቀንቀን የአቶ ንጉሱ ጥላሁን ግንባር ቀደምነት አሳፋሪ ነው። የወደቁት ወንድሞች አስክሬን ገና ሳይነሳ የፖለቲካ ነጋዴዎችን ግፊያና ሴራ ታዝበናል። ሰላም በሚኒስቴር ስለተደራጀ ብቻ የሚመጣ ቢሆን ኖሮ ምንኛ ጥሩ ነበር። መንግስት የተፈጠረውን ነገር ከሚገባው በላይ ባይለጥጠው ይመከራል። ኢትዮጵያ የታነጸችበትን ሲሚንቶ መቆፋፈር ለማይታረም ስህተት ይዳርጋል። በዚህ አጋጣሚ የዶክተር አምባቸውና የጀነራል ሳረ ልጆች በሚወዷቸው አባቶቻቸው የመጨረሻ ስንብት ላይ ያሰሙት ንግግር በኢትዮጵያችን ተስፋ እንዳንቆርጥ የሚያበረታታ በመሆኑ አክብሮቴን ለመግለጽ ወዳለሁ። ኮማንድ ፌስቡክ ፖስት። በባህር ዳር ለተፈጠረው ችግር የተቋቋመውን ኮማንድ ፖስት ከጀነራል ብርሃኑ ጁላ በታች የሚመሩት በመከላከያ የዘመቻ መምሪያ ኃላፊው ሌተናል ጀነራል ፍሳ ማንጁስ ናቸው። እኚህ ጀነራል እስከ 2010 ዓ.ም መጀመሪያ ድረስ የምዕራብ እዝ ዋና አዛዥ ሆነው ለረጅም ጊዜ አማራ ክልል መቆየታቸው ይታወሳል። ከዚያ አኳያም ከቅማንት ጋር በተያያዘ ስማቸው በበጎ እንደማይነሳ ሰምቻለሁ። የእዙ የመረጃ ኃላፊ ከነበሩት ኮሎኔል ክንዲያ ጋር ተባብረው ቅማንትን በማደራጀት ይጠረጠራሉ። ይህም ክልሉን በማረጋጋት ረገድ አዎንታዊ ሚና ይኖራቸዋል ተብሎ እንደማይታመን ከማድረጉም በዘለለ አላግባብ የታሰሩት ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል አለበል አማርና ኮሎኔል በአምላኩ አባይ ትክክለኛ ፍትህ እንዳያገኙ ተጽዕኖ ሊፈጥሩ ይችላሉ የሚል ስጋት በህዝቡ ዘንድ ሰርጓል። ኮሎኔል በአምላኩ ሰራዊቱን ከመልቀቃቸው በፊት የማዕከላዊ እዝ አንድ ክፍለ ጦር አዛዥ ነበሩ። በዚህ ኃላፊነት ላይ እያሉም ከእለታት በአንዱ ቀን ከሱዳን የጦር መኮንኖች ጋር በድንበር የጸጥታ ጉዳይ ለመምከር ወደ ገዳሪፍ ያመራሉ። በዚህ ወቅት አርማጭሆ ለሚገኝ አንድ የሻምበል ኃይል ደሞዝ ለመክፈል የፋይናንስ ሰራተኞችን ጭኖ ይጓዝ የነበረ የመከላከያ መኪና መንገድ ላይ ባደፈጡ ሽፍቶች ጥቃት ተሰንዝሮበት ገንዘቡ ይዘረፋል። በአጋጣሚው ከሽፍቶቹ አንዱ ተይዞ ግብረ አበሮችን እንዲጠቁም ቢጠየቅ ላንከዳዳ ተማምለናል በሚል ፈቃደኛ ባለመሆኑ በድብደባ ህይወቱ ያልፋል። ሌተናል ጀነራል ፍሳ ማንጁስም ገዳሪፍ የነበሩትን ኮሎኔል በአምላኩን ለሰውየው ህልፈት ተጠያቂ አድርገው በወታደራዊ ፍርድ ቤት 8 ዓመት ያስፈርዱባቸዋል። ከወታደራዊ እስር ቤት ወደ ባህር ዳር ማረሚያ ቤት ተዟዙሮ 1 ዓመት ከጥቂት ወራት ከታሰሩ በኋላ በአቶ ገዱ አንዳርጋቸው መልካም ፈቃድ ተፈቷል። ሰሞኑን ደግሞ ባልዋሉበት ተለቅመዋል። ሰኔ 19 2011 ጠዋት የብርጋዴር ጀነራል ተፈራ ማሞ ቢሮ ተፈትሿል። ከመረጃ ምንጮቼ እንደሰማሁት ድርጊቱን በተመለከተ ያለውን ሁኔታ የሚያውቀው የክልሉ መስተዳድር ጀነራሉ እንዲለቀቁ ቢፈልግም ኦሮምኛ ተናጋሪ የጦር መኮንኖቹ ፈቃደኛ ሳይሆኑ ቀርቷል። በደሴ ከሚሴና ሰሜን ሸዋ ድረስ ያለውን ቀጠና የሚቆጣጠሩት ሜጀር ጀነራል ጌታቸው ጉዲና ከብርጋዴር ጀነራል ተፈራ ማሞ ጋር በከሚሴው ግጭት መግባባት ተስኗቸው እንደነበር ይታወሳል። ጀነራሉ ለኢቲቪ ስልክ ደውለው እየበጠበጠ ያለው የአማራ ክልል ልዩ ኃይል ነው እስከ ማለት በመድረሳቸው ተገምግመው ይቅርታ መጠየቃቸው ተዘግቧል። በጀነራል ሰዓረ ስርዓተ ቀብር ላይ ባደረጉት ንግግር ደግሞ ገና ካሁኑ ድል እየተቀዳጀን ነው ሲሉ የነ ተፈራ ማሞ መታሰር ጮቤ እንዳስረገጣቸው በድምዳሜ አመላክተዋል። ይህን ቅስም ሰባሪ ገጠመኝ ወደ ቂም ማወራረጃና ተገዳዳሪ ማዳከሚያ ለመመንዘር መሞከሩ ለጥፋት የሚቸግር እሳት ለመለኮስ በቀር ለማንም አይበጅም። የወዳጅ እንጉርጉሮ። ከጀነራል አሳምነው ጽጌ ጋር ዝዋይ ጨለማ ቤት ለሁለት ዓመታት ገደማ አብረን ታስረናል። መቅዱስም ነበርን። ያው በእስር ቤቱ ቋንቋ በጋራ የሚመገቡ እንደማለት ነው። የሰው ኃይላችን 17 በመሆኑ አንድ ትሪ ከበን ለመቀመጥ ስለማንችል በእነሱ አጠራር በአራት ጋንታ ተከፋፍለን የምሳና አራት ገበታን እንጋራለን። እኔ የተመደብኩባት ጋንታ ብርጋዴር ጀነራል አሳምነው ጽጌ፣ ሻለቃ መኮንን ወርቁና ጌቱ ወርቁን ታካልላለች። ከቤተሰብ የመጣውም ሆነ መንግስት ያዘጋጀው ሬሽን በአንድ ይቀላቀላል። ከእስሩ በፊት
የባለስልጣናት አጃቢ ከእስሩ በኋላ ደግሞ ራሳቸውን የቡድኑ መጋቢ 50 አለቃ አድርገው በሾሙት ኢንስፔክተር አመራር ባያብልና ዋና ሳጅን ጎበና በላይ አማካኝነት ለየጋንታው ይከፋፈላል። ሲቪል የሆነውን እኔና ጌቱም ከወታደሮቹ ኩል ተሻምተን እንበላለን። አጋጣሚው ሁለቱን ጀነራሎች ጨምሮ ከአባሪዎቻቸው ጋር እንድንቀራረብ እድል ስለሰጠኝ በተወሰነ መልኩ አውቃቸዋለሁ ብዬ አስባለሁ። ብርጋዴር ጀነራል አሳመነው ጽጌና ኮሎኔል አብይ አህመድም ወዳጅ እንደነበሩ ከፈረሱ አፍ ሰምቻለሁ። አሳምነው ከሰራዊቱ ከተባረረ በኋላ ይኖርበት የነበረውን የመከላከያ ቪላ ቤት ዶክተር አብይ ገብተውበታል። ስለ ጀነራሉ መሰናበት ቀደም ብሎ መረጃ የነበራቸው የዛሬው ጠቅላይ ሚኒስትር ውሳኔውን አሳምነው ከመስማቱ በፊት ከጥቂት ቀናት በፊት ወዳጅነታቸውን ተገን በማድረግ ጎራ ብለው ስለ ቤቱ ይዞታ መገምገማቸውን ከመጠነኛ ቅሬታ ጋር እንዳጫወተኝ አስታውሳለሁ። የጀነራሉ የእስር ቤት ህይወት ከወታደር ይልቅ ባህታዊ የገዳም ኑሮ ያጋድላል። ብዙውን ጊዜ ጸሎትና የመጽሐፍ ቅዱስ ንባብ ላይ ማተኮርን ይመርጣል። በፍልሰታዊ ጾም ወቅት እህል የሚቀምሰው ማታ 12 ሰዓት ላይ ነው። ከሻሸመኔ በግፍ እንደታሰረ የሚናገረው አበባው ሳሙኤል አሳምነው ጽጌን፣ ምትኩ ዳምጤን፣ የሸዋስ መንገሻንና ጌቱ ወርቁን ሰብስቦ በየቀኑ ከምሳ በኋላ ከ8 እስከ 10 ሰዓት መጽሐፍ ቅዱስ ያስጠናቸዋል። እኔና ሻለቃ መሰከረ ካሳ ሙሉ ቀን በቼዝ ጨዋታ ስንጨቃጨቅ እንውላለን። ሱስ ሆኖብኝ ሌሊት ሁሉ እንጫወት ብዬ የቀሰቀስኩበትን ጊዜ አረሳውም። ጄኔራል አሳምነው የአንዲት ሴትና 3 ወንዶች ልጆች አባት ነበሩ። ከላስታ አይና ቡግና ዘዋይ ድረስ እየተመላለሱ ይጠይቁት የነበሩ በእድሜ ገፉ መነኩሴ እናቱ ጋር ጥብቅ ቁርኝት ነበረው። እኛም እማሆይ እንላቸዋለን። የሚያመጡልንን የገጠር ዳቦ ቆሎ ማታ ማታ እየቆረጠምን ወጋችንን እናድረዋለን። በእኔ ግምገማ የጭካኔ ባህሪ በፍጹም አልነበረው። በ1980 ዓ.ም ከደሴ መምህራን ማሰልጠኛ በዲፕሎም ተመርቋል። ከአንድ ዓመት በአስተማሪነት ካገለገለ በኋላ በ1981 ዓ.ም ኢህዴንን ተቀላቅሎ ታግሏል። በሽግግሩ ዘመን የላስታ አውራጃ ተወካይ ነበር። የአማራ ክልል የሥራ አመራር አስተባባሪ በመሆንም ሰርቷል። የሻቢያ ወረራን ተከትሎ ለታጋዮች በተላለፈው ጥሪ መሠረት ሰራዊቱን ተቀላቅሏል። በባድማ ግንባር የኮር አመራር ሆኖ ተሰልፏል። ከጦርነቱ በኋላ አሜሪካን አገር ተልኮ ለአንድ ዓመት ተምሮ ተመልሷል። ማዕረጉ ተከፎ እስከተባረረበት ጊዜ ድረስም የመከላከያ ዩኒቨርሲቲ ኮሌጅ ፕሬዝዳንት ሆኖ አገልግሏል። 24 ሰዓት አንድ ቤት ውለን ስለምናድር የተለያዩ ርዕሶችን እያነሳን እንወያያለን። በአዴን ዋናው ነው። አሳምነው ውስጥ አወቅ ስለነበር የድርጅቱን ከፍተኛ አመራሮች ጸረ አማራነት በማሳያዎች እያስደገፈ ይወቅሳል። አዲሱ ለገሰ፣ በረከት ስምኦን፣ አለምነው መኮንን፣ ታደሰ ካሳ፣ ካሳ ተክለ ብርሃን፣ ከበደ ጫኔ ግንባር ቀደሞቹ ነበሩ። በግልባጩ ዶክተር አምባቸው መኮንን፣ ዮሐንስ ቧያሌው፣ ተስፋዬ ጌታቸው፣ ደሳለኝ አምባው፣ አየለ ዋለልኝ፣ ጌታቸው ጀንበሬና የመሳሰሉት ለውጥ ሊያመጡ ይችላሉ የሚል ተስፋ እንዳለው ነግሮኛል። ደጋግሞ ይጠቅስ የነበረው ዶክተር አምባቸው መኮንንን መሆኑን ሳስታውስ የመጨረሻ ፍጻሜያቸው አልገባህ ይለኛል። ከእለታት አንድ ቀን ቃል በቃል ያለኝን አረሳውም። እንዲህ ነበር ያለኝ። አምባቸው በስርዓቱ ላይ ከያዘው የመረረ ጥላቻ በተጨማሪ አቅምና ብቃት አለው። ከበረከት ስምኦን ጋር አይንና ናጫ ነው። እንግሊዝ ሀገር የትምህርት እድል ሲያገኝ ስለሚጠላው ብቻ ድርጅቱ አይከፍልልህም በሚል ከልክሎት ቤቱን ሽጦ ለመማር ሲወስን የጎንደር ነጋዴዎች ናቸው እኛ አለን ብለው ወጪውን ሸፍነው ያስተማሩት። እርሱም የህዝቡን ዕዳ በማገልገል ሊከፍል የሚፈልግ እውነተኛ ሰው ነው ነበር ያለኝ። ከእስር ቤት ተፈትቼ ከዶክተር አምባቸው ጋር ወዳጅ ከሆንን በኋላ የተረዳሁት እውነታም ከዚሁ ጋር ይቀራረባል። እቤቱ ራት ጋብዞኝ እንግሊዝ ሀገር በሚማርበት ዘመን ስሙን የዘነጋሁት ሰው ይህ ሰው የአቶ በረከት ባለቤት ዘመድ ነው እንዳለኝ አስታውሳለሁ። ለንደን ውስጥ ባለ አፓርታማ ላይ ወደሚገኝ 3 ክፍል ቤት ወስዶ መስተንግዶ አድርጎለት ሲያበቃ ባለቤቱ አቶ በረከት ስሙን እንደሆነ ሹክ ይለዋል። ይህ ጉዳይ ቆይቶም ቢሆን በረከት ጋር በመድረሱ እንዴት ይህንን ተቆርቋሪ ነኝ ባይ ይዘህ ሄደህ ታሳየዋለህ በማለት ዘመዳቸውን ክፉኛ እንደተቆጡት እየሳቀ አውግቶኛል። ሳር ቤት በሚገኘው መኖሪያ ቤቱ ቡና እየጠጣን በቀጣይ ለክልሉ ህዝብ ለመስራት ያቀደውን በጋለ ስሜት አውርቶ ሳይጨርስ የመጀመሪያ ልጁ ወደ ቤት ስትገባ አይታኝ ስሜን ጠርታ ሰላም በማለቷ ተደንቆ ታውቂዋለሽ እንዴ ብሎ ጠይቋታል። ባለቤቱም ከማታ ትምህርት ይሁን ስራ እንጃ ብቻ ዘግይታ መጥታ ተገናኝተናል። ትውውቃችን የአጭር ጊዜም ቢሆን ከሴራ ፖለቲካ የራቀ ጎጠኛነት የሌለበት እንደሆነ የተረዳው ይመስለኛል። የዚህ ሰው ሞት ለአማራ ህዝብ ትልቅ ጉዳት መሆኑ አያጠራጥርም። የሟቾቹን ነፍስ ይማር። የተከበራችሁ የኑሮ በዘዴ ተመልካቾቻችን ስለተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።